ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ይህ እንግዲህ ልዩ የበዓል ዝግጅት የሚደረግበት ጊዜ ነው። በየቤታችን ሆነን ፕሮግራሞችን እየተከታተልን እንዳለን ይገባኛል። ግን ያው ካለው ከወቅታዊ ሁኔታ አንጻርም ሰዎች በግል ነው እንቅስቃሴያቸውን ሁሉ እንዲያደርጉ የተደረገውና በዚህ ሁሉ ነገር መካከል ግን የምስራች የመስቀሉ ጌታ የጎልጎታው ጀግና ሞትን ድል አድርጎ የናዝሬቱ ኢየሱስ ተነስቷል። የተነሳውን ጌታን በማመናችን እጅግ በጣም በሱ ደስ ይለናል። ኢየሱስ ክርስቶስ ህይወት፣ ጌታ፣ እውነት ነውና በሱ በማመናችን እሱን በማግኘታችን ድለኞች እንደሆንን ይሰማኛል። ይህ እንግዲህ ዘወትር ሁል ጊዜ ወደ እናንተ እንዲህ ባለ ሁኔታ የሚቀርብ በአይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት ተዘጋጅቶ የሚቀርብ በእኔ በሐዋርያ ትዕግስት መድህን የሚቀርብላችሁ አብረን በጋራ የምንጸልይበት የእግዚአብሔርን ቃል የምንማማርበት በህብረት ከየጌታን ፊት የምንፈልግበት ጊዜያችን ነው። ሁል ጊዜም እንደምናደርገው ቀድመን እንጸልያለን፣ ከዛ የእግዚአብሔርን ቃል እንሰማለን። የተለያዩ ሰዎች አሁንም ሳምንት ላይ እንደተናገርኩኝ በየጊዜው ሰዎች ይደውላሉ፣ ርዕሳቸውን ይሰጣሉ፣ የጸሎት ርዕስ እንዳላቸው ይነግራሉና ይህንን እያደረጉ ነው የሚገኙት። ስለዚህ አብረን እንጸልያለን። ለምድራችን፣ ለሀገራችን፣ ለወቅታዊ ጉዳይ ዓለም ለምትታመስበት ርዕሰ ጉዳይ በእግዚአብሔር ፊት እንጮሃለን። ወንድ፣ ሴት፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ እንደ መልእክተኛ ትውልድ እውነት ዛሬ እናገራለሁ፣ የሰራዊት ጌታ እግዚአብሔር ጸሎታችንን ይሰማል። ፊቱን በፈለግንበት ቁጥር ሁሉ እግዚአብሔር የሚረዳን የሚያግዘን ደግሞም የሚያደምጠን የሚሰማና የሚመልስ አምላክ አለን። እሱ ፊታችንን እንድንመልስ እሱን እንድናስበው ከሱ ጋር እንድንሰነብት ልላችሁ ፈልጋለሁኝ። በጋራ ከኔ ጋር ንጸልይና ሕያው የሆነውን የእግዚአብሔርን ቃል ውዳችን እግዚአብሔር ሆይ ስለ ፍቅርህ፣ ስለ ጥንቃቄ፣ ስለ መልካምነትህ፣ ስለ በጎነትህ እናመሰግናለን። አንተ እረኛችን ነህ፣ አንተ ንጉሳችን ነህ፣ አንተ አምላካችን ነህ፣ አንተ አባታችን ነህ። በአንተ ደስ ይለናል። ደግሞ የዳንብህ ያመለጥንብህ የተረፍንብህ የናዝሬቱ ኢየሱስ ስለ ፍቅርህ፣ ስለ ጥንቃቄ፣ ስለ በጎነትህ፣ ስለ እረኝነትህ፣ ስለ መልካምነትህ አንተን እናመሰግናለን። ቃልን ባርክልን። መርገም ይሰበር፣ ጨለማ ይገፈፍ፣ በህመም በደዌ በስቃይ ግራ በመጋባት ተስፋ በመቁረጥ በብዙ ነገር ውስጥ ያሉ በምድረ ኢትዮጵያ እንዲሁም ከኢትዮጵያ ውጪ እግዚአብሔር ሆይ ያሉ ኢትዮጵያውያን እንዲሁም አፍሪካውያን በዓለም ዳርቻ ያሉ ነጭ ጥቁር፣ ግን በችግር በህመም በደዌ በስቃይ ውስጥ ያሉ ባንተ ይታዘቡ። መርገም ይሰበር በጌታ በኢየሱስ ስም። አየሩን የተቆጣጠረ የበሽታ ጉልበት ትውልድን በስቃይ ውስጥ እግዚአብሔር ሆይ የሚያኖር የአመጽ አጀንዳ በስም ስልጣን ይከልከል። የዳንበትን እውነት የክርስቶስ ኢየሱስን ፍቅር የመስቀልህን ጣር ዘወትር የምናስብበት አቅምና ጸጋ ይለቀቅልን። በመልካምነትህ ጎብኘን፣ በፍቅርህ ጉልበት እንደገና ተገናኘን። ክብር ሁሉ ለአንተ ይሁን። ቃልህን ባርክልን በኢየሱስ ስም። እንግዲህ ባለፈው ሳምንት ካስታወስን እኛ በክርስቶስ ጸድቀናል የሚል ነበርና በክርስቶስ ነው የጸደቅነው። አብ አንድያ ልጁን እስኪሰጥ ድረስ እኛን ወደደን። ጌታ ኢየሱስ ክርስቶስ ደግሞ ራሱን በመስጠት ፍቅሩን ገለጠ በሚል በደንብ በሰፊው እንዳየን አስታውሳለሁ። ዛሬም እሱን ቃል አንብበን ከዛ በኋላ ያለውን ሀሳብንም አብረን በጋራ እንመለከታለን። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ኢየሱስ ክርስቶስ ለኔ ነው የሞተው፣ ኢየሱስ ክርስቶስ ለአንተ ነው የሞተው፣ ኢየሱስ ክርስቶስ ለአንቺ ነው የሞተው፣ ኢየሱስ ክርስቶስ ለእኛ ነው የሞተው። የናዝሬቱ ኢየሱስ የሞተው ሞት የተገባው ስለሆነ ሳይሆን ሞታችንን ወስዶ እንደሞተልን እየተናገርኩ ስለነበረ ዛሬም ደግሜ እሱን ነው መናገር የምፈልገውና የጸደቅነው በክርስቶስ ኢየሱስ ነው። እግዚአብሔር አብ ላይ እግዚአብሔር አብ ወልድ ላይ በብርቱ የተቆጣው እግዚአብሔር ከኃጢአት ጋር እርቅ ፈጥሮ መኖር ስለማይችል ነው። እግዚአብሔር ፍጹም ነው። ጌታ ኢየሱስ ፍጹም ነው። መንፈስ ቅዱስ ፍጹም ነው።
አብ ወልድ ስላሴ አንድነታቸውን እንደገና ደግሞ ህብረታቸውን የምናስባቸውን በትክክል በመረዳት እንድናስተውል ነው የምፈልገውና አብ ፊቱን ያዞረው ወልድን ጠልቶ ሳይሆን በመስቀል ሰዓት ላይ ኃጢአት ላይ የሚቆጣ ኃጢአትንም የሚቀጣ ለኃጢአት የማይራራ በኃጢአት ላይ ፈጽሞ ጨካኝ መሆኑን በአንድ ልጁ በኢየሱስ ላይ ቁጣውን በማውረድ ገልጧልና ይሄንን እናያለን። ቁጣው የወረደው ቁጣ የተገባው ሆኖ ሳይሆን ኢየሱስ ክርስቶስ አብ እኛን የተቆጣበትን ቁጣ የተቀበለ ነው። ለዛ ነው መጽሐፍ ቅዱስ የቁጣ ልጆች እንደነበረን የሚናገረው። የቁጣ ልጅ ተቆጩ አካል ሲቆጣ መግቢያ ሲያጣ ይገባዋል እና ቁጣ ማለት ምን ማለት እንደሆነ ይገባናል ብዬ አስባለሁና በጣም ከባድ ከሆነው ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም ሲኦል እሳት ድነትን ያገኘነው በክርስቶስ ኢየሱስ ነው። ለኛ ዋናችን ኮቪድ አይደለም የሚወራው። በሽታዎች ድሮም ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። የሆነ ወቅት ላይ የሚፈጠሩ፣ የሆነ ሰዓት ላይ የነበሩ፣ የሆነ ጊዜ ላይ የነበሩ፣ ቀጥሎ ምናምን የሚሉ በጣም ብዙ፣ ያለፈም ነበር፣ አሁንም አለ፣ ቀጥሎም ይኖራል። ይሄኛው ሲጠፋ ሌላኛው ስም ተቀይሮ ይመጣል። ይሄኛው ሲስተሙ የመያዙ ነገር በዚህኛው ነው፣ የሌላኛው ደግሞ ሌላ ሆኖ እናገኘዋለን። እኔ ማውራት የምፈልገው ግን የዘላለምን ድነት ያገኘንበትን የእውነትን ቃል ነውና እኚህ የሚያልፉ ናቸው፣ የሚተካኩ ናቸው። ስለማይተካው የዘላለም ሕይወት ብቸኛ በሆነው በክርስቶስ ኢየሱስ የሚገኝ ሌላ አማራጭና አቋራጭ ጎዳና እንደሌለው ጭምር የእውነትን ወንጌል እየተናገርኩ ነው። ሰዎች ከስጋዊ በሽታ ድነው የዘላለም ሞት ካገኛቸው ዋጋ የለውም ፈውስ። እኔ ጸልዬ ሰዎች ቢፈወሱ ለዘላለም ድነታቸው በር ካልከፈተ ብዙም አስደናቂ ነገር አይሆንም። ምክንያቱም ዛሬ የዳነ ነገ ይታመማል፣ በሌላ ስም በተቀየረ በሽታ። ባይታመምም ስጋ ለባሽ ይሞታል። ልዩ ነገር አግኝቶት ካልሆነ በስተቀር በፍጹም ማለት ነው። ስለዚህ በሆነ ዘመን ላይ ይፈጠራል። እኛ በክርስቶስ ኢየሱስ ጸደቅን፣ በክርስቶስ ኢየሱስ ከቁጣ ዳንን፣ በክርስቶስ ኢየሱስ ከቁጣ አመለጥን። ይህንን ነው የምናየው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ይህንን ሀሳብ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ያለ ኃጢአቱ ዋጋ እንደከፈለ ሳምንት ላይ ጴጥሮስ የተናገረውን መልእክት አይተናል። በብሉይ ኪዳንም ደግሞ በኢሳይያስ ላይ ያለውን ሳምንት አይተናል። ምዕራፍ 53 ቁጥር 9 ላይ ምንም በአፉ እንኳን ተንኮል ያልተናገረ ክፋት ያልተገኘበት ግን ስለ ሰው ልጆች የሚከፍለውን ዋጋ ሩቅ ላይ ሆኖ ነቢዩ ኢሳይያስ ስለ ኢየሱስ የተነበየውን ትንቢት ተመልክተናል። ወንድ ሴት የእግዚአብሔር ልጆች በማቴዎስ ወንጌል ላይ ጌታ ኢየሱስ ክርስቶስ በጣም በሚገርም መልኩ ማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ጀምሮ ያለውን ባነበው እጅግ በጣም ደስ ይለኛል። ምሮ ይቅርታ ምዕራፍ ማቴዎስ ወንጌል ምዕራፍ 26 ቁጥር 36 ጀምሮ እስከ 44 ድረስ ያለ ሐሳብ በየቤታችሁ እናንተ አንብቡ። እኔ ግን ጥቂት 36ንና ቁጥር 44ን አነባለሁኝ። በዚያን ጊዜ ኢየሱስ ከነርሱ ጋራ ጌቴሰማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚያ ተቀመጡ አላቸው። እንቀጥል። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ወሰደ። ሊያዝን ሊተክዝም ጀመር። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ፣ ከእኔ ጋርም ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ቢቻልስ ይቺ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። ወደ ደቀ መዛሙርቱም መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው ይልና ቁጥር 44 ላይ እንደዚህ ይላል፣ ደግሞም ትቷቸው ሄደ፣ ሶስተኛም ያንኑ ቃል
ደግሞ ጸለየ። ይሄ ሙርቱ መጥቶ እንግዲህ ተኙ ረፉ ምነው ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው ይላል። ወንድ ሴት የእግዚአብሔር ልጆች ይህንን እውነት ቃል ስንማር በጣም እንድናስተውል ፈልጋለሁ። በጌተሰማኔ ላይ የጸሎት ስፍራ የናዝሬቱ ኢየሱስ ደቀ መዛሙርቶችን ይዞ ወጥቶ ይጸልይ እንደነበረ አይተናል በዚህ ቃል ውስጥና ይህንን ጸሎት በሚያደርግበት ጊዜ ከአንዴም ሶስት ጊዜ ተመሳሳይ ቃል ጌታ ኢየሱስ ይናገር ነበር። ምን አይነት ሲባል ነፍስ ተዘጋጅቻለሁ፣ መንፈስ ተዘጋጅቷል፣ ስጋ ደካማ ነው። ከዛ ኢየሱስ ክርስቶስ እየተጨነቀ እያጣጣረ መስቀል ላይ ሳይወጣ ደጋግሞ ይህች ጽዋ ከእኔ ትለፍ፣ አባት ሆይ ፈቃዴ ሳይሆን ፈቃዴ ይሁን እያለ ይናገር የነበረው ጽዋ የትኛው ጽዋ ነው? ኢየሱስ ክርስቶስ የትኛውን ጽዋ ነው ትለፍ ያለው? በጣም እንድናስተውል ፈልጋል። ኢየሱስ ክርስቶስ ትለፍ ያለው ጽዋ የመስቀል ስቅላቱን አይደለም። ይሄ በቆሮንቶስ ላይ የተጠቀሰው ቃል እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የሌለበትን ልጁን ስለ እኛ ኃጢአት አደረገው የተባለው ቃል የሚፈጸምበት ወቅት እንደሆነ የናዝሬቱ ኢየሱስ ገብቶታል። ከሁለት ወንበዴዎች መካከል መሰቀሉም አይደለም ዋናው ጭንቀት። የትኛው ነው ሲባል ፍጹም የሆነ የናዝሬቱ ኢየሱስ፣ ኃጢአት የሌለበት የናዝሬቱ ኢየሱስ፣ በደል የሌለበት የናዝሬቱ ኢየሱስ የመስቀልን ሞት በሚሞትበት ጊዜ የኔን ኃጢአት፣ ያንተን ኃጢአት፣ የእኛን ኃጢአት፣ የዓለምን ሕዝብ ኃጢአት ኩነኔና ደዌ ይዞ በመስቀል ላይ አጣጥሮ ሊሞት እንደሆነ ሲገባው ኃጢአተኛነትን ብቻ ሳይሆን ኃጢአትን ይዞ ነው። ለዛ ነው ጠርቆ የእዳን ጽፈት ማስወገድን የሚናገረው አዲስ ኪዳን ላይ ና ጠርቆ ማስወገድ የቤተ ክርስቲያን የቤተ መቅደስ መጋረጃ ለሁለት መቀደድ የኔና የእናንተ የኃጢአት ጉዳይ ሲነሳ ኢየሱስ ክርስቶስ ኃጢአት ሆኖ በመስቀል ላይ እንደሚሰቀል ሲታሰብ ከባድ ነበር። ንጹህ የሆነ ጻድቅ የሆነ ቅዱስ የሆነ ከአብ ጋር እኩል ሆኖ ሳለ እንደ መቀማት አልቆጠረምና ሚለው የእግዚአብሔር ቃል ማለት ነውና ይህንን የእግዚአብሔርን ቃል እንመለከታለን። ኃጢአታችን የተወገደው በክርስቶስ ኢየሱስ እንደሆነም እናያለን። ለዛ ነው በቆላሲስ ምዕራፍ 2 ቁጥር 14 ላይ እንደዚህ ይላል፣ እኛ በእኛ ላይ የነበረው የሚቃወመንን በትእዛዝ የተጻፈውን የእዳን ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ኢየሱስ ክርስቶስ ጌታ በመስቀል የናዝሬቱ ኢየሱስ ሲጠረቅ ኃጢአታችንን ይዞ ኃጢአት ሆኖልን ፍጹም የሆነው ኢየሱስ አብ ፊቱን አዞረበት፣ ዝም አለ። እንደሚታረድ በግ ይላል ዮሐንስ፣ በሸላቾች ፊት ዝም እንደሚል እንደሚታረድ በግ። የብሉይ ኪዳን በጎች ኃጢአትን ይሸፍናሉ፣ የአዲሱ ኪዳን በግ የናዝሬቱ ኢየሱስ ኃጢአታችንን በመስቀል ላይ ጠርቆ አስወገደው። እሱ ኃጢአት ሆኖ ተገኘልን። ኃጢአታችንን፣ በደላችንን፣ መተላለፋችንን ወሰደው። ኃጢአተኛ ስለሆነ ሳይሆን ኃጢአታችንን ወስዶ እኛን አጸደቀን። ወንድ ሴት የእግዚአብሔር ልጆች የእግዚአብሔርንም ፍቅር እንድናስብ ፈልጋለሁ። ጌታን እንድንወድ ቃል ኪዳናችንን እንድናድስ እንደገና ደግሞ ዛሬም ላሳስባችሁ ፈልጋለሁ። በፍቅር ለዚህ የመስቀልን ሞት ለሞተልን የሚመጥን ሕይወት በመኖር ፍቅሩን እንድናስብ እንደገናም
ላሳስባችሁ እወዳለሁ። ጌታ ኢየሱስ ክርስቶስ ያደረገው ምንድነው ሲባል በጣም መናቀው ነው። በጣም በሚገርም መልኩ በማርቆስ ወንጌል ላይ 15 ላይ የእግዚአብሔር ቃል ይናገራል። ኢየሱስ በታላቅ ድምጽ ጮሆ ነፍሱን ሰጠ ይላልና በመስቀል ላይ ሆኖ የናዝሬቱ ኢየሱስ በታላቅ ድምጽ ጮሆ ነፍሱን አሳልፎ የሰጠበትን ሂደት እናያለን። ራሱን አሳልፎ የሰጠበትን ሂደት እናያለንና ራሱን አሳልፎ ሲሰጥ እኛን ይዞ ከአብ ጋር አስታርቋል። መስቀል ሲተረጎም በሁለት ነው። ወደ ላይ ጌታ ኢየሱስ ከአብ ጋር አስታረቀን፣ ወደ ጎን ደግሞ ከባልንጀሮቻችን ጋር አስታረቀን። ለዛ ነው መጽሐፍ ሲናገር በሙሴ ዘመን የተሰጣቸውን ሕግ ትእዛዝ ተብሎ የሚታወቁትን 10 የነበረውን በ5 በመጀመሪያ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ነፍስህ አምላክህን እግዚአብሔርን ውደድ፣ ቀጥሎም ባልንጀራህን እንደ ራስህ አድርገህ ውደድ የሚል ሕያው የሆነውን የእግዚአብሔርን ቃል እንመለከታለን። ኢየሱስ ክርስቶስ ባልተሰራ ስራ ውስጥ አሰማርቶ እንድትወድ አላስገደደህም። ሰርቶ በጨረሰው ውስጥ አስገብቶ እንድትሰማራለት ፈልጎሃል ማለት ነው። እንዴት ማለት ነው? የናዝሬቱ ኢየሱስ ከአብ ጋር ወደ ላይ አስታርቆ እንደገና ከሰው ልጆች ጋር ወደ ጎን አስታርቆ በጨረሰው ስራ ውስጥ ገብተ አምነ ተቀብለ ድነትን ተካፍለ የዳነ ሰው በሚኖረው የኑሮ ዘይቤ ውስጥ እንድትገባ እንጂ የማትችለውን ጫንቃ ውስጥ የማንችለውን አቅማችን የማይፈቅደውን የጫነብን ጌታ የለንም። ጀምሮ የጨረሰ የኃጢአትን እዳ የከፈለ ውድ የሆነ አምላክ አፍቃሪ አባት አለን ወገኖቼ። ስለዚህ ይህንን የእግዚአብሔርን ቃል በጣም እንድናስብ ፈልጋለሁ። ምናልባትም ጌታ ኢየሱስ ክርስቶስ የህይወቴ፣ የዘመኔ፣ የእድሜ ጌታ እንዲሆን ፈልጋለሁ። ከዚህ ፍቅር ጋር መጣበቅ ፈልጋለሁ። ድነት የሚገኘው ለካ እንዲህ ነው እንዴ? ብቻውን እሱን በማመን ነው ምጸድቀው? እንዴት ሊሆን ይችላል ለምትሉ፣ በስራ አይደለም፣ በሰራልን ስራ ልንጸድቅ አይደለም የምናገለግለው፣ ስለ ጸደቅን ነው። ከዛ ሲባል በክርስቶስ ኢየሱስ እንደጸደቀ ሰው ገብቶን አምኖ እንደዳነ ሰው ገብቶን በዛ ምዕራፍ ውስጥ ነው የምንመላለሰው። እና ይህንን እውነት ይዘን እንድንቀጥል ልላችሁ ፈልጋለሁ። የሰማይ አምላክ የሰራዊት ጌታ እግዚአብሔር ለዘላለም ይባርካችሁ። ይህንን ፕሮግራም በሚመለከት ሳስብ ወደ ውስጤ የመጣ ጥቂት የጻፍኩትን አንድ ግጥም በዚሁ መንፈስ ባነብ ደስታ ይሆናል። ምናልባትም ይሄ ግጥም በደንብ የያዘው ነገር አለ። በተለይም በዮሐንስ ወንጌል ምዕራፍ 18 ቁጥር 8 ላይ ባለፈው ሳምንት አንስቼዋለሁ። ልክ ኢየሱስ ክርስቶስን ሊይዙት ሲመጡ ኖ አላቸው። ኖ ያላቸው ራሱ አልያዝም ሳይሆን እነሱን ተዋቸው እኔ ነኝ አልኳችሁ ብሎ ራሱን አሳልፎ ሰጥቶ እሱ ተያዘ። ፍቅሩ ፍጹም እንደሆነ የምንረዳው በሚበትን ነገር መካከል፣ በጫና መካከል፣ ሊገሉት በሚመጡ ሰዎች ፊት ለፊት ላይ ቆሞ ደቀ መዛሙርትን አስለቅቆ ራሱ ገብቶ የኃጢአታችንን ዋጋ ከፈለልን። ለኛ የሚገባውን ወሰደው፣ ለኛ የሚገባውን ጽዋ ጠጣ። ስለዚህ ኢየሱስን እንድናስብ ፈልጋለሁ፣ ፍቅሩን እንድናስብ ፈልጋለሁ፣ የላኛውን አጀንዳ እንድናስብ ፈልጋለሁና በዚህ ውስጥ ሆነን ይሄንን ግጥም ባነብ ደስ ይለኛል። ከዛ አብረን ደግሞ በጋራ እንጸልያለን። የኔ ፍቅር ያልኩ አንተን በምክንያት ነው። ፍቅር የሚባል ዓለም የገባኝ ባንተ ነው። ስላንተ ጀምሬ መጨረስ ባልችልም በጥቂቱም ቢሆን መናገር አልተውም። ውዴ ለእኔ እንዲህ ነው። በጭራሽ አልሸሸ እኔ ነኝ ያላቸው ለእኔ የሚገባውን ለራሱ አረገው። የዘላለም ሞቴን በሞቱ ሻረልኝ ተይዞ አስለቀቀኝ ሞቶ አዳነኝ። የጠላቴን ክስ አደረገው ከንቱ ባዶነቴን ወስዶ በዛ በረከቱ። ያልሆነልኝ የለም ጀምሮ ጨረሰው
የቀረልኝ እዳ የፍቅር ብቻ ነው። በህይወት ዘመን ሁሌም ወደዋለሁ። ፍቅርም ያረጋውን ሁሉንም እሆናለሁ እያልኩ ቃል ኪዳንና ማህላ ከዚህ ከወንጌል እውነት ጋር እገባለሁኝ። እኔ ባለንበት ሆነን ይሄንን እንድናስብ ፈልጋለሁ። ፍቅር ለከፈለልን ጌታ፣ በፍቅር ለገዛን ጌታ፣ በትክክል ተይዞ ያስለቀቀንን ጌታን፣ ሞታችንን ለሞተው ጌታ፣ ወዶን ላዳነ ጌታ የሚመጥን ምላሽ እንስጥ። ወንድ ሴት፣ የእግዚአብሔር ቤተሰቦች፣ በተለይም ደግሞ በምድረ ኢትዮጵያ ሆናችሁ ይህንን የእውነት ቃል፣ የወንጌልን ቃል፣ እግዚአብሔር የሚናገረውን ይህንን ቃል ዛሬ እየሰማችሁ ያላችሁ፣ ኢትዮጵያ በጣም ብዙ ታሪክ ያለን ነን። ታሪካችንም ምንድን ነው ሲባል ከወንጌል አጀንዳ በብዙ ዋጋ መክፈል አሁን ባለን ትውልድ ዘንድ ወንጌል እንደደረሰ ይታወቃልና ሞቱንና ትንሳኤውን እንድናስብ የተነሳውን ጌታ ድል ያደረገውን ጌታን የሚመጥን ህይወት እንዲኖረን ፍቅርን የሚመጥን ህይወት እንዲኖረን ያንን ልላችሁ እወዳለሁ። ደግሞ በክርስቶስ እንደጸደቅን ደግሜ ላሳስባችሁ ፈልጋለሁ። ከዚህ ፍቅር ጋር ልታረቅ ምትሉ ሰዎች ካላችሁ ደስታዬ ወደር የለው። እባካችሁ ኢየሱስ እንደሚወዳችሁ ልነግራችሁ ፈልጋለሁ። ሳይባክንብን የሚወሩ በሽታዎች ይገላሉ። አዎ ስጋን ሊገሉ ይችላሉ። የዘላለምን ህይወት ማግኘት ግን ዋናችን ነው። ይሄን እንድናስብ ፈልጋለሁ። በጋራ እንጸልያለን። ክብር ለጌታ ይሁን። እግዚአብሔር ሆይ ስለወደድከን ተመስገን፣ ስለጠራን ተባረክ፣ ቃልን ስላስተማርክ ተመስገን፣ በፍቅር ስለገዛን እናመሰግናለን። እኛ ባንተ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ጌታ ኢየሱስ ሆይ ስለከፈልክልን እዳ ስላገኘህን ማግኘት ስለ ዘላለማዊ ድነታችን እናመሰግናለን። እሱ ብርቃችን ሆኖ ከምንም ጋር ሳንቀላቅል ሳንቀይጥ እግዚአብሔር ሆይ እንደገና እናደንቀሃለን። ክብር ላንተ ይሁን። በቃለ እውነት ስለጎበኘን ተመስገን። ከዘላለማዊ ኪዳን ጋር እንደገና አጣብቀን የላሉ ጉልበቶች፣ ወደ ኋላ የተመለሱ ወንድ ሴት ልጆች፣ እንደገና አንተን ባለማወቅ ወራት ዘመናቸውን ያባከኑ አሁን የሚተርፉበት ጊዜ ይሁን። ስለሰማኸኝና ስለምታደርገው አመሰግናለሁ። የታመሙ በጤና እክል፣ በብዙ ግራ መጋባት፣ በተስፋ መቁረጥ ያሉ በኢየሱስ ስም ይጽናኑ። በሽታ፣ ህመም፣ ደዌ፣ ጥያቄ፣ ቋጠሮ፣ ባዶነት፣ የትኛውም የመከራ አዋጅ በስልጣን የትኛውም የተቀየረ እንዲሆን እጸልያለሁ። ጅ በስልጣን ይገለጥ። ስለሰማን እናከብርሃለን በኢየሱስ ስም። እግዚአብሔር ይባርካችሁ። ዘወትር እንደምለው ዛሬ እምላችኋለሁ፣ የተለያዩ ትምህርቶችን እያስተማርን እንደሆነ ይታወቃልና ያመለጣችሁን ትምህርት በዩቱብ መስመር ውስጥ በመግባት ልትካፈሉና ልትወስዱ ልትማሩ እንደምትችሉ ልነግራችሁ እወዳለሁኝ። ከዛ ውጪ የጸሎት ርዕስ ጥያቄ ያላችሁ ሰዎች ካላችሁ ከታች ያለውን መስመሮቻችንን በመጠቀም እነዛን ነገሮቻችሁን ሜሴጅ መላክ ትችላላችሁ። መነጋገር እንችላለን። እግዚአብሔር ለዘላለም ዘር ዘመናችሁን ይባርክ። ሁልጊዜ እንደምለው ዛሬ ምላለው፣ እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። እንደምትጸልዩልኝ፣ የምትነግሩኝ፣ የምታበረታቱኝ ጌታ ይባርካችሁ። አሁንም ጸሎታችሁ አይለይንላችሁ ወዳለሁ። መልካም ጊዜ ይሁንላችሁ። የሰራዊት ጌታ እግዚአብሔር በምድራችን በዓለም በሕዝብ ደረጃ የሚወራውን የገነነውን ጉዳይ ከንቱ አድርጎት እጁን ይገልጠዋል። ይህ እንዲህ የሆነ ዓለም እየታመሰች እኔ ነግራችኋለሁ። ውዳችን የሞትን ጣር አጥፍቶ የተነሳው ደግሞ በብዙ ክብር ሊመለስ ኪዳን የገባልን ጌታ ኢየሱስ ክርስቶስ እንደተናገረው ይመጣል። ማራናታ እንበል፣ በሱ ደስ ይበለን። ለምን ሲባል እኛ ከምድር ተጣብቀን እዚህ የምንቀር ሳንሆን ወደ ላይ የምንሄድ ቤት ያለን ሰዎች ነን። የዘላለምን ድነት በክርስቶስ ኢየሱስ ያገኘነን። ይህ ደስ ሊያሰኘን ይገባል። ኢየሱስ ይመጣል። እወዳችኋለሁ። ሻሎም።